ሰላም እንዴት ዋላችሁ እንዴት ናችሁ በቆሎ እንዴት እንደሚያምርዩት አሁን ዛሬ መሰራው ለየት ያለ የበቆሎ በቆሎ ምንድነው እንዳትሉ ዛሬ የምጣቀምበት እንደዚህ ቆርጬ የበቆሎ እንትኑን ይሄን ቆዳውን ሽፋኑን ለጣቀምበት ነው ከዚህ ጋር ቆርጣዋለሁ እስከዚህ ቆርጥና ይሄን ቀስ አርጌ አስለቅቃለሁ እንደዚህ ማለት ነው አሁንም ትንሽ ፍቁራጥ እዚህ ጋር በሰፊው እንዲቆረጥ ልስለፈልኩ ነው ለዛይነ ሰፊ እንደንተን ልጣቀምበት ነው እንደ ኮባ ዛሬ ቡሄ አይደል የቡሄ ዳቦ ልሰራበት ስለፈልኩ ነው እሺ ይሄን እንደዚህ ይሄ የዳቦ ሊጥ አለኝ ከዚህ የዳቦውን ሊጥ ሳቦካ ያው እንትን የዳቦ ዱቄት ቅመም ተጠቅሚያለሁ ኦፍ ኮርስ ያስፈልገናል ቅመም ነጫዝሙድ ጥቁራዝሙድ ነጫዝሙድ አብሽ የነሽንኩርት ዱቄት የጅንጅብል ዱቄት እና ድንብላል ተጠቅሚያለሁ እዚህ ማለት ነው አሁን ይሄን ያው እንትን ሙልሙል ወይም ደሞ የቡሄ ዳቦ ልንሰራበት ነው ማለት ነው ይሄ የበቆሎ ቅጠል አለ እዚህ ጋር አሁን ቅጠላችን እነዚህን የበቆሎን ቅጠል እንደዚህን ዘረጋና ከዛ አጥቤዋለሁ አጥቤ ነው ያመጣሁት ማለት ነው እንዳ ሙልሙላችን ልጣችን እንደዚህ እናነሳና ያው ስንጠቀልለው ራሱ ቅርጽ ይሰራል ማለት ነው ከዚህ እንደዚህ እንጠቀልላለን ማለት ነው ከዛ ሌላ ከላይ እንጨምርበታለን ሰፋ ሰፋ ያለውን እየመረጥን እንትን የኮባ ቅጠል አለ ግን ከኔ ቤት ራቅ ያለ ነው የኔ ቤት የትንሽ ራቅ ያለ ስለሆነ አንዳንድ እንትኖች ለዛ ነው በዚህ የተጠቀምኩ ኮባ ቅጠል ማታገኙ ሰዎች ልትኖሩ ትችላላችሁ በአልሙኒየሙ መጠቀም ትችላላችሁ እንደዚህ በበቆሎ አሁን ደግሞ የበቆሎ ሰዓት ስለሆነ በበቆሎ መጠቀም ትችላላችሁ ችግር የለውም ባታደርጉም ባትጠቀሙም ያው ዳቦን ስሩና ቡሄንና ክብር ማለት ነው አሁን እንደዚህ ያደረግን ሊጡ እንዳይወጣ በደንብ አድርገን እንጠቀልላ ይሄኛው ይጠቀልልኛል ለነገሩ አያስፈልገኝም እንደዚህ ከዛ እንደዚህ አድርጌ እቃለኝ መጋግርበት ከዚህ ይሄ ያሸኩበት እንዳይፈታ እንደዚህ ወደ ታች አድርጌ እደረድራለሁ ማለት ነው ይሄ ቢፈታም ለዛኛው ስለሆነ ችግር የለውም አሁን እንደዚህ ያደረኩ ጨርሳለሁ መጨረሻው ላሳያችሁ እንደዚህም ማድረግ እንችላለን ሌላው ደግሞ ይሄ እርጥቡን ባታገኙ ደረቁ ታሽጎ ምሽጣለ የበቆሎ ማለት ነው እንዲያውም ያኛው ደረቁ በጣም ሰፋፊ ነው ደስ ይላል ብታገኙት ማለት ነው በቃ እንደዚህ አድርገን እቺን አጠፋ አድርገን መጠቀም እንችላለን ማለት ነው ይሄው እንደዚህ አድርጌ ከመጋገሪያ ሳህኑ ደርድሬዋለሁ አሁን ይሄ ሊቃጠልብን ይችላል የኮባ ቅጠል ቢሆን ኑሮ አይቃጠልም ከዛው አይነድም ይሄ ግን ይነዳል በዚህ ባልሙኒየም ሸፍነዋለሁ ማለት ነው ቆይ እንደዚህ ቻርጌ ቆንጆ አርጌ አሽጋታለሁ አሁን አበስለዋለሁ ጠብቁኝ ከዚህ ጋር ዘይት 5 የሾርባ ማንኪያና ግማሽ ስኳር አለኝ ዘይቱ እናንተ የምትፈልጉትን ለጤናችን ተስማሚ ነው የምትሉትን መጠቀም ትችላላችሁ እኔ ለጤና ለቤቴ ጥሩ ነው ያልኩትን ነው የምጠቀም አሁን ይሄ ይቀልጥልናል ማለት ነው ፍስክ ከሆነ ቅቤ ብትጠቀሙ ቆንጆ ይሆናል ግን የጾም ነው ማር ካላችሁ እኔ የሚበቃ ማር ስለሌለኝ ነው ስኳር የተጠቀምኩኝ ስኳር ተጠቀሙ ማር ካለ ማር ተጠቀሙ ሁሉም አንድ ነው ማለት ነው አሁን ይሄን አፈላዋለሁ ይቀልጣል ወይም ማለት ከዛ ስኳራችን እስከሚቀልጥ ቅድም ከዛኛው ከሙልሙሉ ዳቦ የቀነስኩት ሊጥ አለ የዳቦ ማለት ነው እንዛ ይሄን እንደዚህ አድርገን እናቀጥ ነው እናሰፋዋለን ማለት ነው ቆይ ጠብቁ ይሄው እንደዚህ በጣም በስሱ ሰርቻለሁ ማለት ነው አሁን ከዚህ ጋር ዘይት ትንሽ እንደዚህ ረጨውና ደረድረዋለሁ ማለት ነው ካንደ ላይ ይሄው ያለኝን ዱቄት እንደዚህ ሰርቻለሁ ይሄ ማለት ነው ዱቄት እንደዚህ ያድ ዱቄት ትንሽ አረግበትና እንደዚህ ከዛ ዘይቱን ምርጥ በጣም ሳላ በዛ ያረኩ ደረድረዋለሁ ማለት ነው
ይሄው እንደዚህ ደረደርኩት ይሄን ሁሉ አሁን ተቀልለዋለሁ እንደዚህ ማለት ነው በደንብ አርጌ በጣም ትልቅ ነው በዚህ ተቀልለውና አሁን እቆርጣለሁ መለኪያ ካለን በነለካው ኩል እንዲሆንልን ጥሩ ነው በቢላይ ነው ቆርጣው እኔ በግምት እዚህ ጋር ያለችው ትንሽ ይበዛ ይመስላል ግን ይቀመጥ ችግር የለም አሁን ይሄን እያንዳንዱን እያነሳው እንደዚህ በደንብ እንዲያዝ ሞክራለሁ ማለት ነው እንዳይለቅብን ሲበስል እንዴ ጫን ጫን ነው የምንለው ሌላ ነገር ምንም አያስፈልገውም እዚህ ጋር ቃውስ ቀምጣለሁ ይሄ ያኛው እንደ ሙልሙሉ ለልጆች ግን ለየት ባለ እንዲወዱት መስራት ስለፈለኩ ነው እሺ እንጂ አንድ አይነት ነው ያበካውትም አንድ አይነት ነው ቅርጹና አሰራሩ ግን ትንሽ ለየት ይላል ለዛ ነው ጫን ጫን እንበለው እንደዚህ እንዳይፈርስብን ይሄው ዳቧችን እዚህ ጋር እንደዚህ ብሏል አሁን ምን እንትኑን ዘይት እዚህ ጥጃለሁ እንደ ዶናት ነገር ነው ምን ሰራው ለኩሽው ቆይቻለሁ ማለት ነው ዘይቱን ድስታችሁ እንደያዘው ታስቀምጡታላችሁ ማለት ነው ትርፉ ይቆይልን ይብሰላል አሁን ቀስ አርገን እንከረብተዋለን እንዳይፈርስባችሁ በጥንቃቄ እንዳትቃጠሉ ይሄን መስሎ በስሎልናል አሁን እስከሚቀዘቅስ እንቆያለን ዛሬ ይሄን መስራው ምክንያት ስላለኝ ነው እሺ ምክንያቱ ልጄ ትልቋ ልጄ ፒክኒክ አላቸው ትምህርት ቤት እና ያን ፒክኒክ ደግሞ 7 ሰዓት ላይ ነው በዛ ሰዓት የመኝታ የሚዘጋጁበት ነው እና እንደገና ደግሞ በኮረና ጊዜ ከማንም ጋር እንትን እንዲሉ ስለማልፈልግ እሄዳለሁ ብላ ስትቀር እንዳይደብራት ከቤት እኛ ፒክኒክ ልንሰራ እና ለልጆች ፈን እንዲያደርጉ ስለፈለኩ ነው ይሄን ምሰራው አንዱን አንዱን መታሳየን ምንድነው ልትሉ ትችላላችሁና ለዚህ ነው በኋላ መጨረሻ ላይ በደንብ እናያለን ጠብቁኝ ቆዩ ትንሽ አሁን ይሄን አስቀምጣለሁ ልጆች ስቲል ትምህርት ቤት ናቸው እስከሚመጡ ጠብቃለሁኝ እዚህ ከእንትኑ ውስጥ አስቀምጬ ጠብቃቸዋለሁ እንዳልኳችሁ የእንትኑ ሰርፕራይዝ ነው ማደርጋት አታውቅም እናዘጋጃለን ፒክኒክ ተቤት ብዬ አልነገርኳትም ይሄኛውን ቆርሼ ላሳያችሁ እንዴት ደስ እንደሚል እንደ ቺፕስም ይሆናል በጣም አሪፍ ነው ይቅርታ ነው እየበላው እንደ ቺፕስ ይሆናል አሁን ልጆችን ላመጣ ሰዓት ድርሷል ሊሄድ ነው አሁን ይሄን እንደዚህ ከዳደኛ በኋላ ነው ምን በላ ማለት ነው ሌላ ቅድም ሳዘጋጅ ቆዩ አንዴ ተክሶ ነብኝ ይሄን ያዘጋጀሁት ስኳርና ዘይት እዚህ ጋር ልጠቀምበት ነው የነበር ግን ሳይው ያኛውን በዘይት ነው የጠበስኩት እንደገና ይሄ በጣም ለልጆች ማታ ስለሆነ አሁን ስለመሸይ 4 ሰዓት ነው ቤት መንገባውና ስኳሩ ዘይቱ በጣም ከባድ ስለሆነ ሐሳቤን ቀይሬ አልጠቀምም እንዲህ እንዳለ ነው መንጠቀም ማለት በቃ እንዴ ከድኜ አቆያለሁ ከዚህ ጋር ይቀመጥልን ሰላም ሰላም እንዴት ቆያችሁ ይሁላችሁ ዳቧችን ወይም ሙልሙላችን ይሄን ይመስላል በጣም የሚያምር ለረጅሙ የሰራሁት ደግሞ ራሱን በቅሎ ነው የመሰለ እና እንደዚህ የላጠና ምንደላ እዚህ ጋር አሁን አስቀምጫለሁ አሚን ለንተናክ ማስቀምጫ ማለት ነው እዚህ ጋር ድረድራለሁ ከዚህ እና ወደ መከፈት ቦታ እንሄዳለን ማለት ነው ይሄውላችሁ ፒክኒካችን ዛሬ ትልቋ ልጄ ቀድም እንዳልኳችሁ ፒክኒክ ትምህርት ቤት ነበር ትላንትና ዛሬ መሄድ ፈልጋ እየጨቀጨቀች ነበር ትምህርት ቤት ከሸኛው በኋላ በቤቴ ባለው ምግቦች ያልተዘጋጁ ምግቦች አዘገጃጅቼ ተበቀኳትና ሰርፕራይዝ አደረኳት ደስ ብሏታል በቆሎ ይሄው ጠብሻለሁ ይሄ የልጆች ያኛው ደግሞ ሙልሙል ቡሄ መልካም በዓል እንኳን አደረሳችሁ ለቡሄ በዓል ማለት ነው ወይም
ዋው ዳቦን ቆይ ቆርሼ ላሳያችሁ ነው ይሄው ቀድም የሰራ ነው ዳቦ ይሄን ይመስላል በጣም ቆንጆ የእቡሔ ዳቦ ነው ይሄኛውም ይሄን ይመስለ ቆንጆ ለነሱም ይመች ለስለስ ያለ እንለየት ያለ ትንሽ ከዳቦ ብዙ ዳቦ ብዙ ጊዜ በሻይ እንደዛ ካልሆነ ደስ ብሏቸው አይበሉምና ይሄን ይመስላል ከዛ ደግሞ የነበረኝ እነዚህ ነበሩ ፍሩቶች እንትን አልኩት አንድ 30 ደቂቃ ከፍሪጅ እንደዚህ አስቀመጥኩትን አስተካከልኩትና ከ30 ደቂቃም ይሁን ከፍሪጅ አቆየሁት እንትን እንዲልላቸው ማለት ነው እዚህ ጋር ለምን ሄዳል ለሚጠጣ እና ይሄን ይመስላል ዛሬ ፒክኒካችን እንኳን አደረሳችሁ ዛሬ አጋጣሚ ሆኖ የልጆች እንትን ይቅርታ የልጆች አጋጣሚ ይሄ ሙልሙል ዳቦ የሚዘጋጀው ለልጆች ነው በደብረሲና ከብት ጠባቂዎች ጌታ ለነ ሙሴ ብርሃንን ሲያበራ በቃሉ እንትን ሲላቸው ብርሃንን ሲያበራላቸው ልጆች ብርሃኑን አይተው ያልመሸ መስሏቸው እየተጫወቱ የጌታን ብርሃን እያዩ ሲያመሹ ወላጆች ሙልሙል ዳቦ አዘጋጅተው ልጆቹን ፍለጋ ይዘው ምግብ ይዘውላቸው የሄዱበት ቀን ጌታ ብርሃን ለነ ሙሴ የወረደበት ቀን ነው ጋጣሚ ሆነ ደግሞ የልጄ እንደዛ ወጭ መጫወቻ መሆኑ ገረመኝና ዛሬ አጋጣሚ ለዛ ነው ቤት ያዘጋጀው ከዛ ያልሄድ ከውጭ ነበር የፈለኩት ትላንትና ሙሉ ቀን ሌሊትም ቀንም ሲዘንብ ነው ያደረ ጭቃና ውሃ ነው ውጩ ሳሩ እንደገና ደግሞ ዛሬ አሁን 80 ምናምን ነው እንትኑ ዛሬ ደግሞ ከእንደገና ሙቀት ሆነና ከቤት ያዘጋጀው ለዛ ነው ይሄን ምንጣፍ አጋጣሚ ከቤት የልጆች ህፃናት ነበር የሚጫወቱበት አነጠፍኩት ትንሽ አረንጓዴ ነገር ይመስላል እና ይሄን ይመስላል እንኳን አደረሳችሁ ለእቡሔ በዓል እና አሁን እነሱ እየበሉ ነው ዛጋ ያው እየበሉ ነው መልካቸው ማሳየት አልፈለጉም ያው ምግባቸው ራታቸው በዚሁ ፒክኒካችን ከዚህ እየጨረስን ነው ማለት ነው ያን ይመስላል ደህና ሆኑልኝ እንትን ላይክ እና ሼር አርጉት ለሌሎች እንትን በሉት አጋሩት ያን ይመስላል ሰላም ሰላም ደህና ሆኑ ወዳችኋለሁ አከብራችኋለሁ እንኳን አደረሳችሁ ባይ ስታፕ ማማዬ ነው ዳስ ናት ወይ ይዱ ባይ ባይ በስነ ስርዓት እሺ ባይ ነገ